سلام تينا استلين ود تامل كاشو تشاتشن يي سامنتاوي بيو تلفزيون يمتلالف يبيت سب بروغراماتشن نو بهيو تي في يبيت سب بروغراماتشن داريم داغم تگناينتنال سامنتاوي بروغراماتشن لاي زاري منملكتو بالفو سامنت اغزابيهر حساب بتداروس من انديمسل مسراتون طلنال بزا مسرات تمركوزن دغمو طندوج ويم بالنا ميست ሁለንተናዊ ህብረትን እንዴት ያደረጉ እንዴት የተዋሃዱ መኖር እንዳለባቸው የምንመለከትበት ክፍለ ጊዜያችን ነው። አብራችሁን ቆዩ። እግዚአብሔር ይባርካችሁ። እንግዲህ ትዳር ስንል ትልቁን ባለፈው ሳምንት መቅደስ እንዳለችው መሰረቱን የጣል ነው። እግዚአብሔር ትዳርን ሲያይ እንዴት ነው የሚያየው? እንዴት ነው መሰረተው የሚለውን ትልቁን ስዕልን ያስቀምጥ ነው። سنملالس دغمو اندا ساو اندا انديت مملالس አለብን የሚለውን እና ያለን እንግዲህ አንድ ሰው ትዳር መሰረተ ሲባል ያካል ህብረት ብቻ አይደለም እነዚህ ሶ በተለይ ሶስቱ ነገሮች ጠንከራ አርገን እናያቸዋለን በዚህ ትምርት ውስጥ በአንኛነት የጥንዶች ሁለንተናዊ ህብረት የሚለውን ነው ምንመለከተው የነፍስ የመንፈስ የስጋ ህብረት ምን መሆን አለበት የሚለውን በጥልቀት እንመለከታለን። ወደጋብቻ የመጡ ጥንዶች ሁለንተናዊ ህብረትን ሲያደርጉ እግዚአብሔርም የሚጠብቅባቸው በአካላዊ ግንኙነት አካላዊ ግንኙነትን በማድረግ ወይም በስጋ ግንኙነትን በማድረግ ብቻ ሳይሆን በመንፈሳቸው የተጣመሩ በነፍሳቸውም የተጣመሩ እንዲሁ ደግሞ በስጋቸውም ጠንካራ ጥምረት እንዲኖራቸው ያ ደግሞ ወደ ስኬታማ ወደ ውጤታማ ህብረት እንዴት እንደሚኖራቸው የምናይበት ክፍል ነው። እንግዲህ በአንደኛ ተሰሎንቄ ምዕራፍ 5:23 ላይ ጳውሎስ የዛ ሐሳብ ላይ በዛ ምዕራፍ ላይ ተናገረውን ሐሳብ ሲዘጋው የሰው ልጅ ሁለንተና የነፍስ የመንፈስና የስጋው ቅር እንደሆነ ነው መንፈሳችሁን ነፍሳችሁን ስጋችሁን ይጠብቅ ብሎ ይላል። ይሄ ሐሳብ ኢምፕሊኬሽን ወይም የሚያሳየን ነገር ምንድነው? ሰው ብለን የምንለው ሰው ብለን የምንወስደው ሰው ዝም ብሎ ስጋን የተሸከመ እንደው የሚንቀሳቀስ ሳይሆን እግዚአብሔር በውስጡ መንፈስን ነፍስንና ስጋን አስቀምጦለታል። እነኛ ሶስቱ ነገሮችን ነው እንግዲህ ወደ ባልና ሚስት ወይም ደግሞ ወደ ትዳር ወደ ጥንዶች ያመጣን የምንለውና እንደ መግቢያ ሐሳባችን ሰው ማለት ስጋ የተሸከመ ስጋ የለበሰ ብቻ ሳይሆን በውስጡ ነፍስ ያለው እንደገናም መንፈስ ያለው ደግሞ ሁለቱንም ነገሮች የሚያቀፍለትን ደግሞ ስጋንም የለበሰ እንደሆነ አጠቃላይ ስለሰው ልጅ ግንዛቤ ለመስጠት ያህል ነው። እንግዲህ ባለተዳሮችም የሰው ልጅ አንዱ አካል ስለሆኑ ከመሰረታዊ ነገር ለመነሳት ነው። እንግዲህ ይሄንን ስንል የመጀመሪያ አርገም እንመለከተው ባልና ሚስቶች ወይም ባለተዳሮች ወደ ጋብቻ ከመጡ በኋላ በመንፈሳቸው ህብረትን ያድርጉ ያ ደግሞ ወደ ስኬታማ ትዳር እምረት ይወስዳቸዋል ማለታችን ምን ማለት ነው? ይሄንን ዘርዘር አርገን እናያለንና ከዛ በፊት ወይም ደግሞ ይሄን ሐሳብ ሞር ለመረዳት የመንፈስ ህብረት ማለት ምን ማለት ነው የሚለው ነገር አብረን እናያለን። የመንፈስ ህብረት ባለፈው ትምርታችን ላይ በደንብ እንዳየነው እግዚአብሔር በአዳም ሲፈጥር ከምድር አፈር አበጀው የህይወትን እስትንፋስ በውስጡ እፍ አለበት ብሎ ያለው ነገር ነው የሚያመለክተው። እግዚአብሔር ብቻችንን አልተወንም። ባለተዳሮች በጣም ደስ ብሏችሁ ሁሉ ጊዜ እንድታመሰግኑ ምን ፈልገው እግዚአብሔር እኔ እስከ ዓለም ፍጻሜ ድረስ ከናንተ ጋር ነኝ ያለው መንፈሱን ትቶልን ነው። ጌታ ኢየሱስም ያለው እኔ በሄድ ይሻላችኋል እኔ በሄድ አጽናኙ መንፈስ የሚወቅሰው መንፈስ ወደ እውነት ሁሉ የሚመራው መንፈስ እተውላችኋለሁ ብሏልና በትዳራችን ውስጥ አንድ ማንነት ያለው ህልውና ያለው እግዚአብሔር ራሱን ትቶልናል መንፈስ ቅዱስን ትቶልናል። መንፈስ ቅዱስን ቤተክርስቲያን ብቻ አይደለም ለዚህ ሰው የመንፈስ ህብረት እንደ ባለት ዳር የመንፈስ ህብረት ማረግ አለበት ስንል ሰው ወደ አንድ የሚያመጣውን ከመንፈስ ጋር ህብረት ሊኖረው ያስፈልጋል ማለት ነው። መንፈስ የሚለው ትርጓሜው ይህ ዓለም የሚለው የዚህ ዓለም ትርጓሜ የሚለው ምድራዊ ወይም አለማዊ ትርጉም የሚለው ከመታወቅ በላይ የሚያልፍ ብሎ ነው ትርጉም የሚሰጠው ስፕሪት ይሏል። ስለዚህ ከመታወቅ ዲፋይን አላረገው እኛ ግን ማን ነው ምንለው አሁን ቀድም እንዳልኳችሁ መንፈስ ቅዱስ ነው ወይም የእግዚአብሔር መንፈስ
የመንፈስን ልዋለን ስለዚህ በሰው ልጆች ውስጥ በተለይ አምነው ጌታ ኢየሱስን እንደ ግል አዳኛቸው አርገው የተቀበሉ ሰዎች ልክ የእግዚአብሔር ልጆች ሲሆኑ መንፈስ ቅዱስ በእነሱ ውስጥ ይመጣል በእኛ በክርስቲያን ትዳር ውስጥም መንፈሳችን ለትዳራችን ኒውክሊየስ ወይም ሴንትራል ፓርት ወይም ማከለኛው ፓርት ነው ማለት ነው ጥንዶች ወደ ጋብቻ ወደ መንፈስ ህብረት ሊደርሱ የሚችሉባቸው መንገዶች የመጀመሪያው ነገር እንግዲህ መንፈስ ቅዱስ ቅድም ጆን እንደገለጠው ዳግም በመወለድ የሚሰጠን ነው ምናገኘው ነው ስለዚህ ጥንዶች ወደ መንፈስ ህብረት ሊደርሱ የመጀመሪያው ነገር ጥንዶቹ አማኞች ሊሆኑ ይገባል ሮሜ 9:9 ላይ የሚለው ነው እንደገናም ዮሐንስ 3 ላይ ያደለ ዳግመኛ በመንፈስ ካልተወለዳችሁላል ስለዚህ ስለ መንፈስ ህብረት ስናወራ ዳግም ስለመወለድ የግዴታ እናነሳለን ስለዚህ በጋራ የመንፈስ ህብረትን ለማድረግ ጥንዶቹ አማኝ ሊሆኑ ዳግም ከመንፈስ ሊወለዱ ያስፈልጋቸዋል ሌላው ሐሳብ ከዚህ ጋር ያይዘን ወደ ህብረቱ የሚያደርሰን ጥንዶቹ ከመንፈስ ቅዱስ ጋር በግል እንደገና በጋራ ህብረት ሊኖራቸው ይገባል በግል የሚኖረኝ ህብረት ከመንፈስ ቅዱስ ጋር በግል ያለኝ አታችመንት ያንን ነው ይዤ በጋራ ከትዳር አጋሬ ጋር ከጆኒ ጋር በመንፈስ ህብረት ማድረግ ምን ይችላል አንዳንድ ጊዜ እዚህ ጋር ሚስ የምናደርጋቸው ነገሮች አሉ አንደኛው ይጾማል አንደኛው ይጸልያል አንደኛው በመንፈሳዊ ነገር ላይ ይተጋል አንደኛው ደግሞ እንደው በቃ ሌሎች ለቤተሰቡ የሚያስፈልጉ ነገሮችን አምጪ ሊሆን ጭምር ይችላል ግን ስኬታማ ሊሆንልም ይችላል እያንዳንዱ ሰው እንደ ግለሰብ ከመንፈስ ቅዱስ ጋር ህብረት አድርጎ ያንን ህብረቱን ይዞ ኢንዲቪጁዋል ነን እኮ መጀመሪያ ስንኖር ግለሰብ ነን ከዛ ያ ግለሰብ ነው አንድ አካል ሆኖና ያንን ህብረታችንን ይዘን ወደ ትዳር አጋራችን ወይ ደግሞ ወደዛ ተቋም ወደዛ ጥምረት ውስጥ ይዘነው ስንሄድ የበለጠ የመንፈስ ቅዱስ ሰዓት በመካከላችን እንዲቀጣጥል የመንፈስ ተስስራችን እንዲጨምር ይረዳናል ስለዚህ ምንድነው ያለን ያለነው ጥንዶች ከመንፈስ ቅዱስ ጋር በግል እንደገና በጋራ ህብረት ሊያደርጉ ይገባቸዋል ያ የመንፈስ ህብረታቸውን ጠንካራና ስኬታማ ያደረግላቸው ይመጣል ስለዚህ የመንፈስ ህብረት ስንል ባለትዳሮች ወይም ጥንዶች ማንነታቸውን ወደ አንድ የሚሰበስብ የጋራ ተቋም እንዳለ ወይም የጋራ ተጠያቂነት እንዳለ ያሳየናል ስለ ግሌ ማሰቤን ከሚያስተውኝ ትልቁ ፋክተር ምንድነው ከእግዚአብሔር ጋር ያለኝ ህብረት ነው ስለ እግዚአብሔር ሳስብ የትዳር ጓደኛዬን የማይበትን መነጽር ይቀይርልኛል ከኔ በላይ የትዳር ጓደኛዬን እግዚአብሔር ይወዳታል ወይም እግዚአብሔር ይወዳል ለሱ ሲል በመስቀል ላይ ሞቷል የተከበረ ነው እነዚህ ሁሉ የኛን እይታ ያጠራልናል የኛን ምልከታ ያጠራናል ስለዚህ የመንፈስ ህብረታችን የበለጠ ጥሩ የሚሆነው እንዲህ አብረን በመንጸልይበት ሰዓት ነው ማለት ነው አንደኛው ትልቁ የመንፈስ ህብረት ባለትዳሮች በግል ከእግዚአብሔር ጋር የሚኖራቸው ቁርኝት ወይም ጊዜ ነው ስለዚህ አንዱ የመንፈስ ህብረታችንን የእርስ በርስ መንፈስ ህብረታችንን በጣም የሚያዳብርልን አብሮ በመጸለይ ነው አብረን ስንጸልይ ከእግዚአብሔር የጋራ ምሪትን እንቀበላለን አብረን ስንጸልይ ለኑሯችን መንገድ እናገኛለን ለእርስ በርስ መግባባታችን መንገድ እናገኛለን አብሮ የማይጸልይ ባለትዳር ለብዙ ጥቃቶች የተጋለጠ ነው ማለት ነው አብረን ስንጸልይ ከእግዚአብሔር ኢንሹራንስ እየተቀበልን ነው ኢንሹር እየሆንን ራሳችን ለእግዚአብሔር ሐሳብ እያስገዛን ነው እግዚአብሔርን ለመስማት ምሪትን ለመቀበል የኛንም ነገር በጋራ ለመናገር እድልን ይሰጠናል አብረን ማንጸልይ ከሆነን ግን እነዚህ ነገሮች እያጣናቸው እንመጣለን አብዛኛው ባለትዳር አብሮ የሚጸልየው ችግር ሲመጣበት ነው ቃሉ ግን ይሄን አያበረታታንም ጻድቅ በደናው ጊዜ ነው የሚጸልየው በደናው ጊዜ ይጸልያል ችግር ሲመጣ ይሻገራል ነው የሚለው እግዚአብሔር ይመስገን ስለዚህ በጣም እናበረታታችሁ አብራችሁ ጸልዩ የጋራ አለን እኔና መቅደስ የጋራ ምንለው የኔ ያንቺ የሚለውን ነገር ምን የሚያስጥለን የጋራ ምን ደገፍበት መንፈስ ቅዱስ አለን ይሄ በጣም ለአማኝ ባለትዳሮች ትልቅ እድል ነው እግዚአብሔር ይመስገን በጣም ትልቅ እድል ነው መቅደስ ሐሳቧን መቅደስ ህልሟን መቅደስ የፍላጎቷን በእግዚአብሔር ፊት በጸሎት ስታመጣ
እኔ እረዳታለሁ ሐሳቧን ስትነግረኝ አይቆረቆረኝ መስማታለሁ እሷም እንደዚሁ አብረን ስንጸልይ ወደ እግዚአብሔር ፊት አብረን ስንመጣ አመለካከታችንን ነው የሚቀይርልን እይታችንን ይቀይርልናል ከእግዚአብሔር ጋር የምናረገው ህብረት መቼም ጎርቶና ያቅ ስለዚህ የመንፈስ ህብረታችን በጣም እንዲዳብር በጣም ቆንጆ እንዲሆን አብረን መጸለይ አለብን ማለት ነው እንግዲህ ያያየን ያለ ነው ጥንዶች ወደ መንፈስ ህብረት ሊደርሱ የሚችሉባቸው መንገዶች ምንድናቸው ይያልን ነውና ሌላኛው መንገድ በጥንዶች መካከል ወይም በባልና ሚስት መካከል የይቅርታ ልብ ሲኖር ነው በይቅርታ መሰረታዊ ይቅርታ መሰረታዊ የክርስትና ባህሪያችን ወይም ደግሞ እንደ አማኝ ከሁላችን ውስጥ የሚጠበቅ ነገር ነው ምክንያቱም ይቅር የተባለንም ጭምር ስለሆነ የይቅርታ ፍሬዎችም ጭምር ስለሆነ ለሁላችንም ግልጽ ነው በተለየ መልኩ ግን ወደ ጋብቻ ወደ ባልና ሚስት ህብረት ውስጥ እናመጣው አብሮ የሚኖር ሰው ስለሆነ የዘለቄታ ህይወት ስለሆነ አብሮ የሚኖር ሰው ብዙ የመጋጨት እድል አለው ብዙ ያለ መግባባት ነገሮች ይፈጠራሉ እንግዳ አይደለም እንግዳ ነው አንድ ቤት መጥቶ አመሉን በጉያው ይዞ ጸጥ ብሎ እንደው ችሎ የሚሄደው አብሮ የሚኖር ሰው ግን ሁሉ ነገሩን ሪአክት ያደርጋል ያወጣል ሐሳቡን ይናገራልና በአብዛኛው ላለ መግባባት የሚጋብዙ ነገሮች በጋብቻ ውስጥ ስለሚፈጠሩ በተለየ መልኩ በጥንዶች ውስጥ የይቅርታ ልብ አስፈላጊነቱን ከዚህ ጋር ነው ለማያያዝ የምንፈልገው እንግዲህ ይቅር አለ ማለት የመጀመሪያ ይቅር ያላለውን ሰው ነው የሚጎዳው ቀጥሎ ደግሞ ያበዳይ ተብሎ የተፈረጀውን ሰው ደግሞ አልፎም ይጎዳዋል እያለ ያለ ቤተሰቡንም ልጆቹንም ይጎዳልና ብዙ ጊዜ እኔና ጆኒ ይሄንን ትምርት በመናስተምርበት ጊዜ እንደው አንድ ምንጠቀመው ሐሳብ አለና ይገልጥልናል ብዙ ጊዜ ይሄ በባኞ ቤት መታጠቢያ ቤት ውስጥ ያለ የእጅ መታጠቢያ እንዲህ ሴቶች በተለይ ጸጉራችንን ስናበጥር እዛው መስታወት ጋር ሆነን እለተለት ሲረግፍ ያለው ነገር እየቆየ የሆነውም ነገር ሲወታተፍበት ከጸጉሩም ውጭ ያሉ ነገሮች ሲገቡ ይሄ የእጅ መታጠቢያ ሲንኩን ይደፍኑታል ከደፈኑት ምንድነው የሚሆነው ውሃው መውረዱን ትቶ ድጋሜ ወደ ሳህኑ ወደ ላይ ይመለሳል ለዚህ የውሃው ምልልሶች ይቀራል ያ ደግሞ በውስጡ ቶሎ ከፍተን የሚወገደውን ቆሻሻ አስወግደን እስካለ ጸዳናዎች ድረስ አይደለም ውሃ ብቻ ሊሞላ ሽታም ጭምር ይፈጥራል ይቅራለ ማለት በጣም ዘርፈ ብዙ ችግሮች አሉትና እግዚአብሔር መንፈስ በውስጣችን እንዳይመለስ በንጹህነት እንዳይሄድ ሲንኩ ላይ ቆሻሻው ከወጣ በኋላ ውሃ በደንብ ከፍተን ስንሄድ ያጠበው እንዴ ስናረን ውሃው ራሱ ሲፈስፈሰቱ ሁሉ ነገር ይሰማናል ሁሉና በይቅርታ ይነጻል በይቅርታ የሚመላለሱ ጥንዶች በመካከላቸው መንፈስ ቅዱስ ሲሰራ ራሱ በግልጽ ይታያል እቺ በጣም ትንሽ ለምድራዊ አምሯችን እንደው ምትሆን ሲሊ ወይም ትንሽዬ የሆነች ምሳሌ ናት ይቅርታ በመካከላችን ከሌለ አይደለም የለተለት ኑሯችንን ራሳችንንም ለበሽታ ለህመም ሁሉ ይዳርገናልና ክሪቲካል ለሆኑ ህመሞችንም ጭምር ይዳርጉናል አይደለም እንደ አማኝ ተለመደው በአለምም ስነልቦና ውስጥ ይቅራ ለማለት የራሱ መዘዝ እንዳለው የራሱ ጫና እንዳለው ስነልቦናችን ላይ አካላችን ላይ ፊዚዮሎጂውን ራሱ በቃ ሪአክሽኖቻችን ሁሉ እንዴት እንደሚያበላሽብን ይነግረናል ይልቁንም ደግሞ እኛ በእግዚአብሔር የተመረጠን ለተለየ አላማ የተጠራን እግዚአብሔር የተለየ አጀንዳ በእኛ ውስጥ ያለብን አማኝ ባልና ሚስቶች ቤተሰቦች በተለይ ጥንዶች በእርስ በርስ ግንኙነታችን ውስጥ ይቅርታን ገንዘባችን ይቅርታ ማድረግ ማለት ይቅርታ መደራረግ ማለት ብዙ ጊዜ ያጋጥመናል እኛ እንግዲህ ከማስተማርም ባለፈ በዚህ በማማከሩም ላይ ስለምንሰራ ይቅር ተባብያለሁ ይሉና ወይም ጥንዶቹ ግን እኮ ባለፈው እንዲህ ሆኖ ነበር የባለፈውንም እኮ ያሳለፍኩለት ወይም ያሳለፍኩላት እንዲህ ብዬ ነበር ብለው አዲሱ ጥፋት ላይ የባለፈውን ደግሞ ሪፈረንስ ይጠቀሳል ይቅርታ ከዜሮ መጀመር ነው እንደ ፕሪንሲፕል ይቅር ሰው ተባባለ ማለት እንደ አዲስ ይጀምራል ማለት ወደ ኋላ ሄደን የምናመጣው ምን መነዘረው ለዛሬ ግባት ያረግን ምን ተቀመው ነገር አይኖርንም ያ ሲሆን መንፈስ ቅዱስ በመካከላችን ሊመላለስ እኛም ደግሞ በመንፈስ ህብረታችን ጠንካራ እንዲሆን ያረጋናል ይቅርታ መደራረግ ወይም ደግሞ ይቅርታ ልብሱ ብሎ የሚገኝና በቀላሉ የምናገኘው ነገር አይደለም ይታገለናል ያቀተናል ያስቸግረናል በደሉ ይነዘንዘናል ውስጣችን እንዴት ይቅር ትለዋለት ይዋለሽ ይለናል ሰውነታችን ሰዋዊ ማንነታችን ይፈታተናል ግን
እግዚአብሔር ሁሉ ጊዜ ምኛ ሊረዳን እንዳዲስ ምህረት የተደረገልን ይቅር የተባልን ስለሆነ ደግሞም ይሄ ቤታችን ሁሌ ምንኖርበትም ኑሯችን ስለሆነ ይሄ ባህላችንም እምነታችንም የሁሉ ጊዜ መርሃችንም ሊሆን ይገባል ያኔ የጥንዶች ህብረት በጣም ጠንካራ ይሆነ ይመጣል ስለዚህ የመንፈስ ህብረታችንን እንግዲህ በጣም የተሻለ እንዲሆን እግዚአብሔርም ከኛ የሚጠብቀው አንደኛው ይቅርታ እንደሆነ መቅደስ አስረድታናለች ሌላው በመንፈስ ህብረታችን በጣም ጥሩ ውጤት ውስጥ እንድንመጣ ወይም ጥሩ ውጤት እንድናገኝ እንግዲህ የመንፈስ ህብረት የትዳር ዋንኛ ኒኮላስ ወይም ሴንትራል ፓርቱ ነው ብለናል እንዲህ ጥሩ እንዲሆንልን እንደ ክርስቲያን ባለ ትዳሮች አብረን የእግዚአብሔርን ቃል ማጥናት መቻል አለብን ማለት ነው የእግዚአብሔር ቃል ቤተ ክርስቲያን ብቻ ስንሄድ አይደለም ማጥናት ያለብን ምክንያቱም የእግዚአብሔር ቃል ለኛ ለአማኞች ህይወታችን ነው መመሪያችን ነው አቅጣጫ የምንቀበልበት ነው የሚወቅሰን ነው የሚገስጸን ነው ነገሮችን በጥሩ እይታ እንድናይ የሚረዳን ነው መስታወታችን ነው እግዚአብሔር ይመስገንና በጣም የተሰጠን ትልቅ እድላችን ነው የእግዚአብሔር ቃል ለማንም አልተሰጠም መዝሙር 127 ላይ በጣም ደስ የሚል ቃል ስለ እግዚአብሔር ቃል ይናገራል አይ አመዳዩን በተነ እንዲ ያለ ይላል ቃሉን ሰጣቸው ይልና ይሄንን ግን ለማንም አላረገም ይላል የሚገርመው የእግዚአብሔር ቃል ለኛ ለምናምን ነው የተሰጠን በዚህ መጠቀም አለብን ይልቅ ደግሞ ባለትዳሮች እለት እለት የእግዚአብሔርን ቃል ማጥናት መቻል አለብን አብረን በጋራ ማጥናት መቻል አለብን እንግዲህ ማጥናት ስንል በአንድ ቀን ሙሉን መጽሐፍ ቅዱስን አንብቡ ይያልን አይደለም ተነጋግረን የትኛውን ክፍል እናጥና ምን ያህል ቻፕተር እናጥና ምን ያህል ቁጥር እናጥና እየተባባልን ማንበብ መቻል አለብን ምክንያቱም የእግዚአብሔር ቃል በሙላት በልባችን ውስጥ ይኖር ነው የሚለው የእግዚአብሔር ቃል በልባችን ውስጥ ከሌለ ለሚመጣብን ፈተና ሁሉ ተጠቂዎች ነን መልስ ምን ሰጠው የለንም የእግዚአብሔር ቃል በልብ በሙላት በእኛ ውስጥ ካለ ተሻግረን ማለፍ እንችላለን ትዳር ሰይጣን የሚፈልገው ለማፍረስ የሚፈልገው ምክንያቱም የእግዚአብሔር መልክ ምሳሌ ስለሆነ እግዚአብሔር ማስቆጣት የሚፈልገው ትዳርን በማፍረስ ነው እኛ የትጥቁን አሟልተን መልበስ መቻል አለብን ማለት ነው የእግዚአብሔር ቃል በሙላት ከማንም ይልቅ እኛ ባለ ትዳሮች ውስጥ በጋራ ማጥናት ሙሉ መሆን አለበት የእግዚአብሔር ቃል በሙላት የሌለበት ባለ ትዳሮች ትንሽ ነገር ትንሽ መከራ ሲመጣ ወዲያው ይፈታሉ ወዲያው ችግር ውስጥ ነን ብለው ያለቃቅሳሉ ግን ቃሉ በሙላት በእኛ ውስጥ ካለ ያንን መሻገር እንችላለንና በተቻለ መጠን ፕሮግራም አርገን ተነጋግረን ከልጆች ጋር አልንም ባለትዳሮች ባልና ሚስት በጋራ ማጥናት መቻል አለብን ስንቃችን ነው መመሪያችን ነው መስታወታችን ነው ይሄን ስናረግ የዛሬን ችግር ከእግዚአብሔር ባህሪ እንደምናቀው ችግር ላይ ሆነን እግዚአብሔር ስለዛሬ ችግር አይደለም የሚያሳየን አልፈን ስለምንሄደው ስላዘጋጀልን በረከት ነው የሚናገረን ችግራችንንም ነገራችንንም አልፈን እንድንሄድ ይረዳናል ማለት ነው የተሞልተን የተረፈን እንሆናለን የህይወት ውሃ ምንጭ ከውስጣችን ይወጣል ለሌሎች መጽናናት እንሆናለን ለሌሎች ብርሃን ማሳየት እንችላለን ማለት ነው የእግዚአብሔር ቃል ግን ውስጣችን ከሌለ ማናጠና ከሆነ እገሌ ጸልይልኝ እገሌ እንዲበለኝ እገሌ ምን አለ ብለን ከሌላ ነው መፍትሄ የምንፈልገው እኛ ጋር ነው መፍትሄ ያለን እግዚአብሔር ይመስገን እግዚአብሔር ይመስገን እንግዲህ አሁንም ያጠቃለል ነው ይሄን ሐሳብ ስንመጣ ባልና ሚስቶች በትዳር ውስጥ ሁለንተናዊ ህብረታቸው ተጠብቆ በተለይም በመንፈስ ህብረት ሊያደርጉ ወይ ደግሞ ወደ መንፈስ ህብረት ወደ መንፈስ ጥምረት ሊደርሱ ከሚችሉባቸው መንገዶች አንዱ ቅድም ጆኒ ጠቅሶታል በጋራ መጸለይ ብሏል የእግዚአብሔርን ቃል በጋራ ማጥናት ነው ውጊያዎቻችንንም በጋራ መዋጋት ነው ምክንያቱም በዚህ ዓለም ስንኖር ከጦርነት ከውጊያ ነፃ አይደለንም ጠላት አለን ሰይጣን ጠላታችን ነው የለም ብለን አንደርስቲሜት ያደረግን እንደው ዘና ብለንም የምንኖር አይደለንም በዚህ ዓለም ላይ ይልቁንም ደግሞ የትዳርን የቤተሰብን ተቋም በተለየ መልኩ በዚህ ዘመን ሰይጣን እየፈተነ ያለበት ዘመናችን ላይ ነንና ባለ ትዳሮች ውጊያውን በጋራ ድሉም የጋራችን ይሆናል አቅምም ጭምር እናገኛለን በጋራ
شيء ما برر نشلالن بزوم مكة نشلالن نا ياننو زي عند هالسام منسات الفلقالن هي منفسه وجان بتلاقي سناسب بزوم كزي كجاب كان بيسبقا يالو تمرتوشم دجنام يمز أفقد دوسات سبوتشن بدم بس الناس تمر بزوج زي من التأكمو وجالي عندنيو تواجينو عندنيو دجمو عملاكشنو يا وجاو سفينة جروتش علود جن بالنا ميس رول مجمر وسدو درشان مجمر وسدو انديت وجاتشم واجاتن دالب باشونو بابزاني يونغري إخزابير بوندنا توست من الناس كمطول يتواجين نت المنفساس كمطول لو جا يميوت دلادرگو یه میگه وانو. سه تون دمو میوکلیلن لکن در رادار نو. رادار یه اندک کوابیک اینیت منی مثلاً نگروچو کمین اکت اچ ایه دونو یه متونه میلون نگر. رادارو انک کو مرجاوچ نیامه تال یه اند مرجا دمو لمانو میساتو. لتواغیو تواغیو یه دو. تواغتو دلادرگوی مرکوم بزبزو. آدکتو تکلاکلو. بتام بزو نگروچ چارگوی مت آلنا. بالنا میستوچنم بزی مثالی نت نمی وسادو. میتوش بزوج زی دیزر نماد رگ نگر نگر وقتی یه ملیت گنا عمت ات اچون عیتن که ودیت نچوی میلون نگر یه ملیتن چلو تا و میس اگا اگزیبر وست اچلای بسید وچوست اسکم تو یاز اگا چننگری با ابزاین یا گزی میساندرستند ندرا رگال اندون دنند دسید گن یعنی اندرا دار یا مر رجای نگر وقتی اگت اچا به نوراچنی هنال، به بیتاچنوستی هنال، به بیتاچن ابرم به منورو، به جوچاچن هیود، به سراوچاچن، به آگلگلوت، به تلهکت آچا نگروچ ملکاچونسی کایرو، به آم دیتیلی میمسلوتن نگروچ سیتوچن لیالن رادارروسابسمو لتوایویام دار. یوسانی هن هایل یه موت آت نگروچون یه مفز بزن نگروچ لای اکشنی موسادو نگر دگمو یه بالوچ ویم دمو یوندوچونال نه ایه درشاچن راسو تنابل اند رادار اند تواجی ایه تنها ببین ممتعتن، بات آم به بزول نلم دوی جبر. نیا بات داره چن به هیو تاچن با سلف نوی های مستمت یه تداری هیو تاچن لای، بات آم به زوجی زیابیر رتون یالون نگر مرجاو چون یالوت نگر وچ ایه تاو چاچن ملکه تاو چاچن سللا و چاچن ایه مت آم بگارا ایه مت آو وده جونی کزه سا وچن نبلالنا ایه نگر به زیکت اچایون. اند بال اند آباد اند بسوست اگزیبر اند دست کمتر آشلو تا لاکشن لوسانی لتقبارای رم جامیونو تن نگروش دمو اندی یوسده دل سنارر گباچو بتوک کل سن تکم باچو عیتنال زیچگا اند نگر انت اخسالن اندان دگیزه ایه رولاتن بتام کالتر دانو اندو آنچی دمو زم بلش واری لگمش ممتاز نوسراش اندو آنچی دگمو هیدش بک عالک مول نگر بکات بدلکت عایتش عایتش بکات کارکنونم عایتش اندی مهندم زیگا سیدوچم و میستوچم تنو کار کس فلگانال من دنم من نام داو اندان نگر راست چنگا فیلتر آرگر لیتر من چرسو نگری نورانال گن یمی مت آب تلی گنونت هچنن بیت سبات چنل جو چنن تولد هچن یمی نکو نگر وچسی نورو بدم بایتن سال لینو فیلتر آرگن وده بالو چنن ایزانو انجه دالن. این دزاینات نگر بله لبته میساندرسندیم فترالن نه. بکه ایم تلت مرجع آنچه زبالش تیالش این تیالش این تیالش بک. ایسما ایک قبلاتم. سام ول بترونی تحسون علامت اچلتم. سلزی یا یوت نکرکتی تملکاتو تشکر. آکال لبسو. گوادچو سالونا چه جوان کذا بزن اگر اشون دیسترکتی درگل یرب بشال سلزی من نبب بات آماسفلگینو منفسه وگل مواجه من نبب بات آماسفلگینه گرندونه بزی واجد آمیم مالتن فلگالن تندوچ وگیاچون بگاراسی واجو آبروسیز الیو ابراتشو یتی از تیم ناتشو بکالک اندبودن نمیسر سلزی یا یبودن منفس یبلته یات آنکاراچی متال بزاستمو ما أكلني أنا غير لمن فسبرت ما نقولنا لمن قبيتش له من فسك الدسرونة يسرع يادر الرجع بق أبى مكاكلاتشن يادر قالوا هالصون ساي كركل يتنابمن عندنا السرع لمن فسك الدسوم كيف تصنعون يبلده دلم الناقين يلا نكذابري تمسكنا يكون سلزي عبرومز علينا من فسويك يا بالت داروج تكدامي عنده بارتنا مالتنا انگری وگیان سناسب منفسای وگیان اتکاله وگیان میلون نگر سناسب سوست مسیرتای نگر رو چالد. آن دنیاو مکلاکن وی دنبرن ماسک برنو لیلاو مادک آتنو سوست دنیاو دگمو مرکون ماسمه لسنو.
በዚህ አብረን መንፈሳዊ ጋር በመንዋጋበት አብረን በመንጸልይበት ሰዓት ቅጥራችንን እንጠብቃለን እናስጠብቃለን ምርኮን ሰበስባለን እናጠቃለን እግዚአብሔር ይመስገን ይሄ ለባለትዳሮች የተሰጠ ትልቅ በረከት ነው ይሄ በተጨማሪ የመንፈስ ብረታችንን በጣም ቆንጆ የተዋበ የሚያረግልን ደግሞ በመንፈሳዊ ብረት አብሮ ማደግ አብሮ ማገልገል እነዚህ ነገሮች ባለትዳሮች መልመድ መቻል አለባቸው ምክንያቱም ጌታ የጋራ ነው የጋራ አምላካችን ነው በመካከላችን ያለ ነው የሚመራን ወደ እውነት ሁሉ የሚመራን የሚያግዘን አቅጣጫን የሚያሳየን መንፈስ አለ ለምሳሌ እኔ ብቻ መንፈሳዊ ነገሬን በጣም አይሌበት ወይም በጣም ለመበርታት ሞክሬ መቅደስ ግን ግድ ከሌላት መንፈሳዊ ነገር ላይ በጣም ደካማ ከሆነች አለመግባባት ይጀምራል ማለት ነው በቃ ጥል ይጀምራል እኔም ለውና እሷ የምትለው አይግባባም ስለዚህ ይሄ እንዳይሆን በመንፈሳዊ ብረት አብረን ማደግ መቻል አለብን አብረን ቃሉን እናነባለን አብረን እንጸልያለን መንፈሳዊ እድገቶችን ደግሞ እየተከፋፈልን ማደግ አብረን መስራት መቻል አለብን ይህ ሲሆን ለመንፈስ ቅዱስ እንመቻለን ለትዳራችን በጣም በጤነኛ መንገድ ይሄዳል ማለት ነው መንፈሳዊ ብረት ጥሩ ከሆነ ይሄ መንፈሳዊ ብረታችን ደግሞ ወደ የነፍስ ብረታችን ያሻግረናል ማለት ነው እንግዲህ ሁለተኛው ሐሳባችንን ላይ እየተነጋገርን ነው በመንፈስ የተያዙ በጣም ጠንካራ ግንኙነት ያላቸው ባለትዳሮች ወደ ነፍስ ብረታቸው ሲመጡ ነገሮች ሁሉ ለስላሳ ይሆኑላቸዋል የነፍስ ብረት ማለት ምንድነው የሚለው ነገር ትንሽ ዲፋይን እናርገው ወይም ደግሞ ስለሱ ትንሽ ነገር እንነጋገር ነፍስ እንግዲህ ስንል የመንፈስና የስጋ መካከለኛ ሆኖ ወይም ደግሞ ኢንተርሚዲየት የሚባለው ክፍል ነው መንፈስ አለን ስጋ አለን እንደገና ያ ነፍሳችን በመካከል የቱጋኖ ስዕሉና ማፑ ብለን ፊገር አውት አንልም ግን በመካከል ያለ ሁለቱ ነገሮች ላይ አንዳንድ ጊዜ ስጋ ሲጎትተው ወደ ስጋ ሚሳብ መንፈስ ሲጎትተው መንፈስ እየተሳበ ልክ ዳዊት እንዳለ ነፍሴ ሆይ ለምን ታዝኛለሽ ለምን ስታውቂኛለሽ ይላል ልክ ጳውሎስም ይሄን እንዳለው በቃ ወዲያ ወዲ ሚሳብ መካከል ላይ ያለ የማንነታችን ክፍል ነው እንግዲህ ባለትዳሮች በዚህ በነፍሳቸው ህብረት ሊያደርጉ ወይም ደግሞ ጠንካራ የሆነ ጥምረት ሊፈጥሩ እንዴት ይችላሉ የሚለውን ነገር ለማየት እንደው ነፍስ ምንድነው በውስጡ ምን ነገሮችን ይዛል የቶቹ ነገሮች ናቸው ወደ ጥምረቱ የሚመጡት ግብአት የሚሆኑት ብለን ስናይ ነፍስ የሚያካትታቸው ስሜታችንን በሰው ልጆች ውስጥ ያለ እውቀትን በሰው ልጆች ውስጥ ያለ ፈቃዳችንን እንደው ከበጣም ከብዙ በጥቂቱ ያለውን ነገር ነው የምናየው ስሜት እውቀት ፈቃዳችን በነፍሳችን ውስጥ ናት ስለዚህ እነኚህን ነገሮችና የመሳሰሉትን ይዘን ወደ ህብረት ስንመጣ ወደ አብሮነታችን ውስጥ ስንመጣ በእነኚህ ነገሮች እየተግባባን እየተናበብን እየተደማመጥን አንድ ይሆን እየተጣመረን ስንመጣ ያኔ ህብረታችን ያድጋል ስለዚህ ባለትዳሮች በዚህ በነፍስ ህብረት ጠንካራ እንዲሆኑና እንዲያያዙ ምን ነገር ማድረግ አለባቸው እንደው ዝም ብሎ በስሜት ተሳስረው በእውቀት ተያይዘዋል በፍቅር ተያይዘዋል ብለን ስንል ድፍን ነው የሚሆንብን ስለዚህ ትንሽ በተን በተን ያደረግን ሐሳቡን ለመረዳት ተግባራዊ ነገሮችን እንመለከታለን ስለዚህ ብዙ ባለትዳሮች የምንሳሳተው ነገር የአብሮን የሚኖረው ሰው ያገባ ነው ሰው መሆኑን እንዘነጋለን ሰው መሆኑን የሚያስታውሰን የነፍስ ህብረት የሚባል ነፍስ የምትባለው ነገር ናት ነፍስ በውስጧ ፍቃድ አላት እውቀት አላት ስሜት አላት ማለት ነው ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ ሲመጣ ደስታውን አይተናል ሐዘኑን አይተናል ቁጣውን አይተናል እነዚህ ስሜቶቹን እውቀቱን ሁሉ አይተናል ሰውነት በጥሩ መንገድ የሚገልጽ ፓርት የሰው ፓርት ምንድነው ስንል ነፍስ ነው ፈቃድ አለን ስለዚህ አንድን ሰው ከአንድ ሰው ጋር ተጋባን ስንል ከውቀቱ ጋር ከፈቃዱም ጋር ከስሜቱም ጋር ከአስተሳሰቡም ጋር ነው የተጋባ ነው ለዚህ የነፍስ ህብረት በትዳር ውስጥ ወሳኝ ነገር ነው ብዙ ጊዜ በጣም ብዙ ባለትዳሮች ምንረሳው ያገባ ነው በተለይ ቅዱሳኖች ያገባ ነው መልአክ ያገባን ይመስለናል ሁሉን ነገር እናመናፍሰዋለን መንፈሳዊ እናረጋውና መግባባት ሲያቅተን እንገኛለን ግን ያ ሰው ደካማ ነው ያ ሰው ነው
سميت عالو يعني ميازن بيت جزي عالو ميدسة بيت جزي عالو سميتون دقمو بتككل اكسرسايز مارك كالشالة بتدارو ببيتو كالشالة ياسو يتقود داسو يهونا المالتنا سلزي إهينيو ينفس براتن سنناسر ياجب باناتشو ياجب بانوسو سو مهونون اندنو بكدميا ماستاوسن فرلقال سونو ياجب بانو ملاعك عدلنا ارقتنو بكزابير يتودد سونو በጣም የተወደደ እግዚአብሔር ዋጋ የከፈለለት ሰው ነው ወይም ሰው ናት ያንን ሰው መረዳት መቻል አለብን ሁሉ ጊዜ ሃሌሉያ ይለም ሁሉ ጊዜ በጣም መንፈሳዊ ነገር ብቻ ይለም ማለት ነው ቀደም እንዳልነው የመንፈስ ህብረት እኛ በግል ባለትዳሮች በግል ከእግዚአብሔር ጋር ያለንና በጋራ ከእግዚአብሔር ጋር ያለንን ህብረት የሚያሳይ ነው ያ ህብረት ጥሩ ሲሆን ይሄም የነፍስ ህብረታችን ጥሩ ያረግልናል ይሄንን እንድንረዳ የሚያግዘን ትልቁ መንፈስ ቅዱስ እንደሆነ ቅድም አይተናል እኛ ደግሞ እንደባለትዳ በመንፈስ ህብረት ጥሩ ውጤታማ እንድንሆን የሚያረጉልን የራሳችን ግዴታ አለ ማለት ነው ይሄ የራሳችን እንደባለትዳ የግል ግዴታችን ነው የእግዚአብሔር ብቻ ሳይሆን የግል ማረግ አለብኝ መሆን አለብን ብለን በትዳር ውስጥ ምን ካፈለው የግልት አስተዋጽኦአችንን የሚያሳይ ነው ስለዚህ ጥንዶች ወደ ነፍስ ህብረ ሊደርስ የሚችሉባቸው መንገዶች አሉ አንደኛው ስሜትን መረዳትና መንከባከብ ነው ስሜትን መረዳት ስንል የራሳችንን ስሜት ደግሞ የትዳር ጓደኛችንን ስሜት መረዳትና ያንን ነገር ደግሞ መንከባከብ ራስንና የትዳር ጓደኛችንን ማለት ነው ማወቅ መረዳት ማለት ነው መቅደስ 24 ሰዓት ሙሉ አትስቅም ምክንያቱም ሰው ስለሆነች ምታየው ነገር ምትሰማው ነገር ምታሸተው ምትድካሟ ሰውነቷ የሚጠይቃት ነገር የሷን ነገር ይደበላልቀዋል ወይም ያቀያይሯል ማለት ነው ማንነቷን ይቀያይ ይሄንን ካልተረዳ ነው በቃ መቅደስ ሳቂታናት ሁሌ ትስቃለች ብሎ መገመት አንዱ የሚያጣላን ነገርና የማይግባባን ነገር ነው ስለዚህ እኛነታችንን መረዳት ስሜታችንን መረዳት ማንነታችንን መረዳት እኛን ስንረዳ የትዳር ጓደኛችንን ስሜት እንረዳለን የትዳር ጓደኛችን ቃሊቲ ብረታ ብረት የተፈበረከች ግዑዝ አይደለችም ወይም ግዑዝ አይደለም እነዚህ ስሜት ዕውቀት ፈቃድ ያለው ሰው ነው እነዚህ መረዳት ማለት ነው።